እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛና ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ስቃችሁ ታዋቂ፣ ዝነኛና መኪና ይኖራችኋል። የ2000 አሁን ማንም ያልነዳው አዲስ መኪና እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ችግራችሁን፣ የቤታችሁን ትልቁ ችግር በቴሌቪዥናችሁ መስኮት አርጋችሁ የምታባሩበት ቦታ ሆኗል። ይሄ እዚህ ከመጣችሁ ነው። ታዲያ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ነው። ነፃነት ወርቅነህ እባላለሁ። ፍልፍሏና መለኞቹ እንቁ መለኞቹ የፌስቡክ የኢንስታግራምና ዩቲዩብ ገጽ የቲክቶክና ዩቲዩብ ገጽ አላቸው። እነሱ ደግሞ ምን እንደፈለፈሉ ይነግሩናል። እንግዲህ አሁን ሳምራዊትና ዘውዱ መተው ጥያቄውን ከማን እንደምንጀምር 1000 ብር ተሸልሞ ነው። ያውም 1000 ብር ተሸልሞ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ይህን ለምታዩ ሁሉ ሰላም ይሁን። የመለኞቹና የፍልፍሏ ቤተሰቦች ናቸው የሚጫወቱት። ይህን የሚጫወቱት ለመኪና ነው። በተከሰተ ጊዜ በ7ኛው መኪና የ2000 አሁን መኪና በአሁኑ ሰዓት ሳሎን ነው፣ መኝታ ቤት ቢሮ ነው፣ ተንቀሳቃሽ ንብረት ነው። እሺ ቀድሞ ከጥያቄውን ይጀምራል። ዘውድ እንኳን ደህና መጣችሁ። ሳምራዊት እንኳን ደህና መጣችሁ። እንኳን ደህና ቆይ። እንኳን ደህና ቆይ። መልሱ እንጂ እኔ እኮ መተው እችላለሁ፣ መመለስ እኮ እችላለሁ። ከስልክ ውጪ ምን ቻርጅ ሊደረግ? እሺ ዘውዱ። መኪና አንደኛው መልስ ነው። ከስልክ ውጪ ምን ቻርጅ ሊደረግ ይችላል? መኪና ነው። መኪና ከስልክ ውጪ ምን ቻርጅ ሊደረግ ይችላል? ሁለተኛው ፓወር ባንክ። ሶስተኛው ከስልክ ውጪ ምን ቻርጅ ሊደረግ ይችላል? ላፕቶፕ። አራተኛው ከስልክ ውጪ ምን ቻርጅ ሊደረግ ይችላል? ባትሪ፣ የሶላር ባትሪ። ሶላር ባትሪ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ በህይወታችሁ አንድ ምርጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ በተከሰተ ጊዜ በ7ኛው መኪና የ2000 አሁን ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ ያሻችሁን ጭናችሁ ያሻችሁ ቦታ የምትሉበት የሙሽራ መኪና ነው። እነ ዘውዱ ያጅቡናል እስኪባል ድረስ ወይም ደግሞ እነ ፍልፍሏ ያጅቡናል እስኪባል ድረስ ቆንጆ መኪና ነው የምንሰጣችሁ። እንኳን ደህና መጣችሁ በድጋሚ። ሁሉ ጤና ነው? ሁሉ ሰላም። እሺ ዜድ፣ ሊጠማህ የሚችል ነገር ጥቀስ። ሻሞ ሲባል የምትሰማውን ነገር ጥቀስ። ከረሜላ። ለመጻፍ የሚቸግር የአማርኛ ፊደል ጥቀስ። ጎደሎ ለምን ሊባል ይችላል? ለኑሮ። ለኑሮ፣ ኑሮ የጎደለበት። እሺ ሊጠማህ የሚችል ነገር ጥቀስ። ውሃ። ውሃ ሶስተኛው ነው። ሻሞ ሲባል የምትሰማው ነገር ጥቀስ። ከረሜላ። ከረሜላ፣ ከረሜላ። ሙሽራ ሲሄድ ያኔ ልጆንን ከረሜላ ከረሜላ ሲሉ ደስታ ከረሜላ ቋቋቋ ያደረግና እዚህ ለመጻፍ የሚቸግር የአማርኛ ፊደል ጥቀስ። መጻፍ አልቻላችሁ ማለት ነው። ትራታችሁ ማን የጻፈው ታውቃለህ? በኢትዮጵያ ደራሲያን ስብሐት ገብረ እግዚአብሔር ነው ያለው። ምጽ ነው። አጥብቀ ማለት አለብህ። አሁን ሰው መኪና ተገዝቶ ሰውዬው ሲል ተሰብስቦ ምን አለ ይባላል? ሰው ከንፈር ቢመጡ ምን ዋጋ አለው ይባላል። ከንፈር መምጠጥ ሲጻፍ ምንድን ነው? ስታንድ ላይ፣ ስታንድ ላይ። ጎደሎ ለምን ሊባል ይችላል? ለኑሮ። መጥፎ አይደለም። እሺ በጸሎት አትኮሳተሪ፣ በእናትሽ በጸሎት በእናትሽ። አንቺ አሁን ቲክቶክ እና ዩቲዩብ ላይ እንዲተኮሳተረሽ እንዴት ሰው እንዲህ ነው የሚያሳልፈው? እሺ ፈገግ ብለሽ ነው መጀመር ያለብሻ። ልክ ሰው ክፍት ሲያደርግ ብራይት ይሆናል። እንደዛ ነው። እኛ ሀገር ደግሞ ገበሬው ተሰልፎ በማዳበሪያ እጦት ከዚህ በኋላ ኑሮ ምን ሊያደርገን ነው? ቴሌቪዥን ስከፍት
ዘጋው ብለህ ቴሌቪዥኑን ትስር ስለመብርሃን ቴሌቪዥን ትከፍታለች። በጸሎት ደህና ነሽ? ይመስገንማ ፈጣሪ። አዎ በይዋ። ሊጠማሽ የሚችል ነገር ጥቀሽ። የሚጠጣ ምን? ለስላሳ። የሚጠጣ እኮ መሳሪያም እኮ። ሻሞ ሲባል የምትሰሚው ነገር? ምግብ። ምግብ ነሰፈር በየእንትን አገልግል። ለመጻፍ የሚቸግርሽ የአማርኛ ፊደል ጥቀሽ። የግዕዝ ውሃ ትልልቅ የግዕዝ ውሃ ምትባል ግዕዝ ለምችነገር ጎዶሎ ለምን ሊባል ይችላል? ለውሃ። ለውሃ። በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። ሊጠማሽ የሚችል ነገር ጥቀሽ። ምን አልሽ? ለስላሳ። ለስላሳ። ሻሞ ሲባል የምትሰሚው ነገር ጥቀሽ። ምግብ። ለመጻፍ የሚቸግርሽ አማርኛ ፊደል ጥቀሽ። የግዕዙ ሀ። ይሄ ነው ሀ። ታዲያ ጎዶሎ ለምን ሊባል ይችላል? ለውሃ፣ ለፈሳሽ ነገር። በፍቅር እንዴት ነሽ? እግዚአብሔር ይመስገን። ጎሽ። በፍቅር ሊጠማሽ የሚችል ነገር ጥቀሽ። ሰው። ፍረጠረጠች። ሻሞ ሲባል የምትሰሚው ነገር ጥቀሽ። ስጦታ። ስጦታ። ስንት ሰው ወዶ ነው ሻሞ የሚላችሁ? እባክሽ እስቲ የምትወደትን ሰዱ። ለመጻፍ የሚቸግርሽ የአማርኛ ፊደል ጥቀሽ። ዟ። ሊጠማሽ የሚችል ነገር ጥቀሽ። ሰው። ሰው። ሰው አንደኛው መልስ ነው። ሰው የሚጠጣበት ሰፈር ደርሰናል። ሻሞ ሲባል የምትሰሚው ነገር ጥቀሽ። ስጦታ። ለመጻፍ የሚቸግርሽ የአማርኛ ፊደል ጥቀሽ። ዟ። ዠ ወይም ዠ። ምቴ እንዴት ነህ? እግዚአብሔር ይመስገን። ትንሽ ወደዚህ ተጠጋምት። እሺ። ገጻችሁ እንዴት እየሄደ ነው? አሪፍ ነው። አሪፍ ነው። ምን ያህል ጊዜ ቀረው ሊከፈት? ለዚህ ግን እዚህ ጋር አንድ እኔ ማስተላለፍ የምፈልገው መልእክት ምን መሰለ፣ እኛ አመጣጣችን መለኞቹ አሉ እንጂ እንደ ቤተሰብ ነው የመጣ ነው። መለኞቹ ማለት ግሩፑን ወክለን አይደለም የመጣ ነው። መለኞቹ ማለት ቤተሰባችን ያቋቋመው የወደፊት ትልቅ ራዕይ ያለው እየተቋቋመ ያለ የዩቲዩብ እና የቲክቶክ አካውንት ስም ነው። እኛ ግን እዚህ ጋር የመጣ ነው እንደ ቤተሰብ ለመወዳደር ነው። ቤተሰብ ነን እኛ። እንደ ቤተሰብ ስሙ ግን መጠሪያው መለኞቹ ነው እንጂ መለኞቹ የሚለውን አካውንት ወክለን አይደለም አሁን ላይ እዚህ እየተወዳደርን ያለ ነው። እንደ ቤተሰብ ነው። ይሄ ግን የቤተሰብ ፕሮጀክት ነው። ወደፊት የሚቋቋም ትልቅ ፕሮዳክሽን ነው። የቤተሰብ ቤተሰብን ያቋቋመው እዚህ ግን የመጣ ነው እንደ መለኞቹ። መለኞቹ ብንለውም የመጠሪያችንን መለኞቹን ወክለን አይደለም፣ እንደ ቤተሰብ ነው እኛ የመጣ ነው። በጣም ጥሩ። ቲክቶክ እንዴት ነው የሚመረቀው? ሲመረቅ ታፕታፕ ማለት። እሺ ምቴ፣ ሊጠማ የሚችል ነገር ጥቀስ። ሀገር ኢትዮጵያ ጠማች። ሻሞ ሲባል የምትሰማው ነገር ጥቀስ። አባ። ለመጻፍ የሚቸግር የአማርኛ ፊደል ጥቀስ። ኙ። ኙ። ጎዶሎ ለምን ሊባል ይችላል? መኪና። መኪና። ሞላ ጎደል። ሊጠማ የሚችል ነገር ጥቀስ። ሀገር። ሻሞ ሲባል የምትሰማው ነገር ጥቀስ። አበባ። ሙሽራ አስተወረውር ነው አንተ የምትለው፣ እርግጠኛ ነኝ። ሙሽራ አስተወረውር ሚዜዎቹ ሲሻሙ ማለት ነው። አበባ። እኛም ሀገር ተጀምሯል። እኔ እንደዚህ ለመጻፍ የሚቸግር የአማርኛ ፊደል ጥቀስ። ኟ። ጎዶሎ ለምን ሊባል ይችላል? ለመኪና ወይም ታክሲ። ለመኪና። እሺ፣ መጥፎ አይደለም፣ መጥፎ አይደለም። ሊጠማ የሚችል ነገር ጥቀስ። አንደኛው ሰው ነው፣ ሁለትና አራት አልተመለሰም፣ ሶስተኛው ውሃ ነው። ሊጠማ የሚችል ነገር ሁለተኛው ፍቅር ነው። አራተኛው ወሬ ነው። ወሬ ይሸጣል ውጭ ሀገር። ኢትዮጵያ ስድስት ወር ቆይቶ የሄደ እየተጋበዘ ነው የሚያወራው። እየተጋበዘ ግማሹ ውሸት ነው። ሻሞ ሲባል የምትሰማው ነገር ጥቀስ። አንደኛው
መኪና የቤተሰብ ጨዋታ ላይ አሁን እናንተና እናንተ ምን ነው እኛ እናረጋው ሻሙ እንላለን። መኪና ሻሙ ያለ የመጀመሪያው ሻሙ ሲባል የምትሰማው ነገር ጥቀስ። ሁለተኛው ሆ ሻሙ ሆ ለመጻፍ የሚቸግር የአማርኛ ፊደል ጥቀስ። አንደኛው አልተመለሰም፣ ሁለተኛው ህና ጂ ነው። አንደኛው እሺ። አራተኛው ለመጻፍ የሚቸግር የአማርኛ ፊደል ጥቀስ። ጳ ቋ ጎዶሎ ለምን ሊባል ይችላል? ለሰው ለፈሳሽ ነገር። 3 እና 4 አልተመለሰም። ጎዶሎ ሊባል የሚችል ነገር ለቁጥር። ጎዶሎ ለምን ሊባል ይችላል? አራተኛው ሳፋ ወይም በርሜል። የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትበጣ ዝነኛና በጣም ታዋቂ ስቃችሁ ሚሊዮን ትወራላችሁ። እዚህ ለመጣት የሚያስፈልገው መሳቅ መቻል ብቻ ነው። ቆንጆ ሳቅ፣ ለልጅ ልጅ የሚተላለፍ ጥሩ ጠረን ያለው ሳቅ፣ ዋጋ ያለው ሳቅ፣ ንብረት የሆነ ሳቅ። ስቃችሁ መኪና ከየት አመጣችሁ ስቅ ቄ ነው የምትሉት። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። በነፃ መታችሁ ሙሽራ የሚመስል መኪና፣ የሙሽራ መኪና የሚመስል እየነዳችሁ ትመለሳላችሁ። የ2000 አሁን አዲስ መኪና ነው ሽልማቱ። የመለኞቹ ቤተሰቦች ያመጡት ነጥብ 58 ነው። 58 ነጥብ አምጥተዋል። የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በቴሌቪዥናችሁ መስኮት ችግራችሁን አርጋችሁ የምታባሩበት ቦታ ሆኗል ይሄ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። በነጻ ትመጣላችሁ፣ ሀብታም ሆናችሁ ትመለሳላችሁ፣ ሚሊዮነርና ታዋቂ ሆናችሁ ትመለሳላችሁ። እንዲህ እንዳላችሁ ማስታወቂያ እንስራ የሚላችሁ ይመጣል። እንዲህ እንዳላችሁ ፊልም እንስራ፣ እንዲህ እንዳላችሁ ድራማ፣ እስቲ በእናንተ ቤተሰብ የሆነ ነገር የሚል ይመጣል። እዚህ ከመጣችሁ ነው ታዲያ እሺ፣ እንኳን ደህና መጣችሁ። የፍልፍሏ ቤተሰቦች ሳምራዊት፣ ማርያማዊት፣ ቤተልሔምና ሄርሜላ ልጆችሽ ናቸው። ማን ነው ፍልፍሏ? ማነች? እናንተ ስነ ማን ናችሁ? እሺ፣ ፍልፍሏ አያታችን ናት። እሺ፣ እኛ ደግሞ የአክስትና የጎት ልጅ እህቴ ናት። እሷ ብዙ እሷ ነው ያለው። እሺ፣ ማርያማዊት እህቴ ናት። ቤተልሔም ደግሞ የአክስቴ ልጅ፣ ሄርሜላ ደግሞ የጎቴ ልጅ። እሺ፣ እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። ሳምራዊት ምንድን ነው የምትሰሪው? አይ አልሰራም። ስላልፈልግሽ ነው? አትሽ ትምህርት ላይ እየተማርኩ ነው። እየተማርሽ ነው እንጂ መስራት ሳይቀር? አይ ሳይቀር። ምን እያጠናሽ ነው? ፋርማሲ። ፋርማሲ፣ በጣም ጥሩ። ትዳርስ? ገና ነኝ። ገና ነሽ። ምን ልትጋፈጭ ትችያለሽ? ችግር። ሰዎች ተጋጋጥኩ ሲሉ የምትሰሚ ምን ላይ በምን ምክንያት? ሲደባደቡ። የምን ወገብ ሲባል ትሰሚያለሽ? ቀጭን ወገብ። የከፋ ሲባል የምትሰሚ ምንድን ነው? የከፋ ችግር። የከፋ ችግር። የከፋ ችግር። ምን ተጋፍ ምን ልትጋፈጥኩ ትችያለሽ? ችግር። ችግር አንደኛው መልስ ነው። ሰዎች ተጋጋጥ ሲሉ የምትሰሚው በምን ምክንያት ሊሆን ይችላል? በመጣላት፣ በድብድብ። በድብድብ። የምን ወገብ ሲባል ትሰሚያለሽ? ቀጭን ወገብ። የሰው ቀጭን ወገብ የሰው ነው ማለት ነው። የከፋ ሲባል የምትሰሚው ምንድን ነው? ችግር። የከፋ ችግር። ኑሮ። የከፋ ኑሮ። እሺ፣ ማርያማዊት እንዴት ነሽ? ጎሽ፣ ማን ነው ታላቅ? እሷ ነች። አንቺ ምንድን ነው የምትሰሪው? ማርያማዊት ተማሪ። ተማሪ የት? አዲስ አበባ ውስጥ። ምን ሃይ ስኩል ነው ወይስ? አስረኛ ክፍል። አስረኛ ክፍል። ምንድን ነው መሆን የምትፈልጊው? የልብ ስፔሻሊስት። የልብ ስፔሻሊስት። ለምንድን ነው? ቢኮዝ ማለት አዲስ አበባ ውስጥ ማለት ማለት ችግሩን ያየሁት እዚህ ነገር ላይ ነው። ሕክምና ውስጥ ነው መስራት የምፈልግ የነበረው። ሳስበው ደግሞ የልብ ውስጥ ብሰራ ይበልጥ ሰዎችን መርዳት ስለምችል። ወረፋ የሚጠብቁትን ቶሎ ቶሎ። ጥሩ፣ አሪፍ ነው። እሺ፣ ምን ልትጋፈጭ ትችያለሽ? የስራ ፕሮጀክቶች። ስራ
ሰዎች ተጋጋጥኩ ሲሉ የምትሰሚው ምን ላይ ነው? ወርቃ የምን ወገብ ሲባል ትሰሚያለሽ? የምድር የከፋ ሲባል የምትሰሚው ምንድን ነው? የከፋ አደጋ የከፋ አደጋ የከፋ አደጋ ምን ልትጋፈጪ ትቻያለሽ? ስራ ሰዎች ተጋጋጥኩ ሲሉ የምትሰሚው ምንድን ነው? ሲወድቁ ወድቀው ወድቀው የምን ወገብ ሲባል ትሰሚያለሽ? የምድር የምድር ወገብ የከፋ ሲባል የምትሰሚው ምንድን ነው? አደጋ አደጋ እሺ ቤተልሔም እንዴት አለሽ? ሰላም ሰላም ነው ቤቲ። ምንድን ነው የምትሰሪው ቤቲ? ኢትዮ ቴሌኮም ኮል ሴንተር ላይ አድቫይዘር ነኝ። 994 ላይ 994 አዎ። እንደው የተለየ ገጠመኝ ኖርሻል መቼም? ያ ብዙ ነው። ምን ገጠመኝ አለ 994? ያ አብዛኛው ሰው ላይክ ሰው አንመስለውም ሲስተም እንመስለውም አለ። አዎ ኮምፒውተር በግ ጠፋብኝ በሬ ጠፋብኝ ይሉናል እየደወሉ። እኔ ነው ስታነሱ ስልኩን የምትሉት እንዴት ነው? ጤና ስጥልኝ ኢትዮ ቴሌኮም ቤተልሔም ነኝ እባክዎን ልርዳው። ያ ምስምር ካርድ ሞልተን መልሶ ዜሮ ይሆናል። እየተቀረጸ ይቀረጽ ሺህ ጊዜ ቀረጹት ሺህ ጊዜ ቀረጹት። አሳስቶ ነው ቁጥሩን የሞሉት ሁለት ቁጥር ገብቶልኛል። እህቴ ተቆጣውሽ አይደል? ይቅርታ። እሺ ትዳርስ እንዴት ነው? ትዳር አላገባሁም። አላገባሽም? ስለዚህ አሁን ይቀጥላል መደወሉ። 25 ሰከንድ አለሽ። ለትዳሩ አይደለም እሺ። ምን ልትጋፈጭ ትችያለሽ? የሰው ጸባይ። ሰዎች ተጋጋጡ ሲሉ የምትሰሚያቸው ምን ላይ ነው? ገንዘብ ለማግኘት። የምን ወገብ ሲባል ትሰሚያለሽ? የለፈኝ። አረ የሆነ ወገበኝ። የነጻነት ወገብ። የከፋ ሲባል የምትሰሚው ምንድን ነው? ህይወት። የከፋ ህይወት በጣም ማለት ይለፈኝ ከማለት ዝም ብሎ ነፃነት ወርቀና ማለት ይሻላል። አይታወቅም። ምን ልትጋፈጭ ትቻያለሽ? የሰው ጸባይ። የሰው ጸባይ። ሰዎች ተጋጋጥ ሲሉ የምትሰሚው ምን ላይ ነው? ገንዘብ ለማግኘት። ገንዘብ ለማግኘት ስራ ለማግኘት። የምን ወገብ ሲባል ትሰሚያለሽ? የነፃነት ወገብ። ዋ መልስ ቢሆን ደስ ባለኝ። የከፋ ሲባል የምትሰሚው ምንድን ነው? ህይወት። ህይወት። አዎ የከፋ ህይወት። ሄርሜላ እንዴት ነሽ? እግዚአብሔር ይመስገን። ምንድነው እሷ እንዳታመልጥ ነው እዚህ ቆም እንዴ? ቆመች እኮ እንደ ሮጣ እንዳትወጣ ነው ለካ። ፈርታ ተለምና ነው የመጣችው። ምንድነው የምትሰሪው ሄርሜላ? ተማሪ ነኝ። የት? ለምለም። አዎ 12 ተፈትኛለሁ። ውጤት አስራ ስንት ተፈትነሻል? አዎ ማትሪክ። ምንድን ነው ማጥናት የምትፈልጊው? ወደ ሜዲሲን መግባት እፈልጋለሁ። ሜዲሲን? ጠቅላላ ቤተሰቡ ሜዲሲን ነው። እኔ ብቻ ነኝ አመለስኩት። እኔ ማርኬቲንግ ነው የተባለው። ማርኬቲንግ ነው ያጠናሽው? ማን ነው ሜዲሲን የጀመረው ማጥናት? ሁሉም እንደዛ ነው የሚፈልጉት፣ ግን እሷ ፋርማሲ ገባች። እሷ ነበረች መጀመሪያ ሜዲሲን መግባት የፈለገችው። ስለዚህ እዛው አካባቢ የሆነች እሷ እዛው ገባቸው። ሄርሜላማ ሜዲሲን ውስጥ ነው። አንድ ነገር ልናገር። ተናገሪ። እሺ። እና በዚህ እድል ያገኘሁትን እድል ላለመሳት አንድ ሰው ማመስገን እፈልጋለሁ። ጥሩ። ይህ ሰው ለሁላችሁ ነው ማለት ሁሉም ሰው የራሱ የሆነ ሰው አለው የሚወደው ላከብረው እና ደግሞ ባለው ጊዜ ያህል ደግሞ ማመስገን የምፈልገው ሰው አለ እና እኔም ይህን እድል ላለማጣት አባቴ ማመስገን እፈልጋለሁ እና በሱ አንድ ዘፈን አለ እና የእሱ ባለው ሁቱ አስታውስከው። ስለዚህ እሱን አባቴን በጣም ይገልጽልኛል። ማን ነው አባቴ? ስማቸው አቶ ታጠቅ ታደሰ። ሄርሜላ ታጠቅ ታደሰ። ሄርሜላ ታጠቅ ታደሰ። ስለዚህ እሱ ባለው ለአንቺ የዘፈነ ነው ይመስልሽ? ለአባቴ የዘፈነ እኮ ለአንቺ ብሎ በቃ ገለጸልሽ። ጻፈው። በጣም ጥሩ። እሺ መጀመሪያ ለእሱ ባለው የምትዩ መልክት አለ?
አይሱ ባለውም በመጀመሪያ በጣም ነው የምወደው። ታለንትድ የሆነ ሰው ነው እና በሱ ማለት በሱን ብዙ ነገርን መማር እችላለሁ። ስትራግሎቹን አልፎ የመጣ ሰው ነው እና በአንድ ነገር ላይ ስትወድቅ መነሳት እንዳለብህ አይተናል በሱ ባለ እና አንድ ቀን ማግኝቼ ደግሞ እንደዚሁ አክብሮቴን እንደምገልጽለት ተስፋ አደርጋለሁ። ወድሃለሁ እና ደግሞ ይሄን ዘፈን ለአባት ስለዘፈንክ በጣም አመሰግን ማለት ፈልጋለሁ። ያው አንተንም ይመስላል ማለት ነው አባትሽ። ኒኮ ኒኮ የነጻነት ወገብ ሲጠርጥር ያለው እኮ ይሄ ቤተሰብ ከኔ ጋር እና እሺ አሁን ሙዚቃውን ደስ ባለሽ መልኩ በተሳሳችም እያስተካከልሽ እስኪ ገልጽልሽ ድረስ በይ። እሺ ከፎቶ ላይ ሳየው መልክ ግርማ ሞገስህ ሳፍ ነግረኝ ነገረኝ ምስል ለኔ መኖርህን ጎምሳ ወገብክን እኔ ማቅናትህ ቤት ቤትን ስትል ደጅን ጥላትህን የአፍሮ ዘግሩ ጥቁረት ይገርማን የገጽ ማማር ወንዳ ወንድነት ጌትዬ የጥርስ ድርድር አንተ ባታወራ ባይሞላ ምስልህም ያወራን ለልጆች ስትን መኖርክን ፎቶህ ይናገራል። ሞገስ ክን ያጣሁ አባ ስትወልኝ ነው ላረክልኝ ነገ የኔ አቅም አንድ ነው። እወድሃለሁ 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 እወድሃለሁ። ብራቮ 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 ብራቮ። በጣም ጥሩ ዘፈኑ በሴት ነው የሚያምረው። እንደው እሱ ባለው ስታት አንበልጥ ስታት ስዋሉ ቶሎ ስታት ስታት ለሷ ጻፍና ስታት። አሪፍ ነው በጣም ብራቮ ብራቮ። እሺ ሄርሜላ ምን ልትጋፈጭ ትችያለሽ? ፍራቴ ሰዎች ተጋጋጥ ሲሉ የምትሰሚው ምን ላይ ነው? ታክሲ ላይ። የምን ወገብ ሲባል ትሰሚያለሽ? የሴት ወገብ። የሴት ወገብ። የከፋ ሲባል የምትሰሚው ምንድን ነው? የከፋ ስራ። የከፋ ስራ። የከፋ ስራ። እሺ ምን ልትጋፈጭ ትችያለሽ? ፍራት። ፍራሃቴን። ፍራሃትን መጋፈጥ ከራሱ ከፍራት በላይ የሚያስፈራ ነገር የለም ይባላል። ፍራት የሚባል ነገር የለም፣ መጋፈጥ የሚባልም ነገር የለም። ፍራት ራሱ ማስወገድ ነው፣ መጋፈጥ የለም። ፍራት ዞርበል ዞርበል እያላችሁ ካልሄዳችሁት ምንም ነገር ያስፈራችኋል። ሰው ምስጥ ይፈራል። ይገርማችሁ አሁን ምስጥ ተሸክሞ አይሄድ። አይጥ ያስፈራል ከምስጥ። አይጥ ተሸክሞ አይሄድ። ተፈጥሮ ነው መሰለኝ። ሰው መፍራት ያለበት ማንን ነው? ፈጣሪውን። ፈጣሪውን። ሁለተኛስ? ራሱን። ራሱ። ሶስተኛ? ሰውን ነው መፍራት ያለብሽ። ሰውን የሚያጠቃው ሰው ብቻ ነው። እሺ በነገገር ራሱ ፍርሃትን እንዳትፈሩት። እሺ ሰዎች ተጋጋት ሲሉ የምትሰሚው ምን ላይ ነው? ታክሲ ላይ። ታክሲ ሲዝ። የምን ወገብ ሲባል ትሰሚያለሽ? የሴት። የከፋ ሲባል የምትሰሚው ምንድን ነው? የከፋ ስራ። እሺ መጥፎ አይደለም፣ መጥፎ አይደለም። ምን ልትጋፈት ትችላለህ? አንደኛው ችግር ነው፣ ሁለተኛው አልተመለሰም፣ ሶስተኛው አልተመለሰም፣ አራተኛው አልተመለሰም። ምን ልትጋፈት ትችላለህ? ሁለተኛው ጸብ። ሶስተኛው እውነትን ነው። አራተኛው ምን ልትጋፈት ትችላለህ? ጠላትን ነው። ጠላትን ነው። ያቺ ፍርሃት ፍርሃት እዚህ ውስጥ ጸብ የለውም። እውነት አይደለም፣ ጠላት አይደለም። ፍርሃት ፍርሃት ሌላ ሰው የሚፈጥረው ነው። ምንድነው አንድ ሰው ያየው ጨለማ ሳይሆን የሚያስፈራኝ ጨለማ ውስጥ ያለው ነገር ነው የሚያስፈራኝ አለ። ወይ ማጅራት መቺ ወይ አውሬው ወይ ምናምኑ ማለት ነው። ሰዎች ተጋጋት ሲሉ የምትሰሙት ምን ላይ ነው? በምን ምክንያት ነው ወድቀው ታክሲ ሲይዙ ስራ ለማግኘት ሰዎች የሚጋጋጡት? ለምንድን ነው? ለማሳመን ነው። የምን ወገብ ሲባል ትሰማለህ? የምድር ወገብ፣ የሰው ወገብ።
ሶስት እና አራት የምን ወገብ ሲባል ተሰማላችሁ? ሶስተኛው የሱሪ ወይም የቀሚስ ወገብ። አራተኛው የእንሰሳ ወገብ ነው። ከእንሰሳ ከወገብ በጣም አሪፍ የሚባለው ምንድን ነው? አቦ ሸማኔ ወይም ደግሞ ነብር። ነብር ጭንቅላቱ ካለፈ በሁሉም ውስጥ ይሾልካል። ወገቡ በጣም አሪፍ ነው። ከሆነ ነገር ላይ ቢዘል ራሱ ቁጭ ነው የሚለው። የእኛ ቤተሰብ ንብረት ነበረ፣ ደርግ ወርሶን ነው። የከፋ ሲባል የምትሰማው ምንድን ነው? አንደኛው አደጋ፣ ሁለተኛው አልተመለሰም፣ አራተኛው አልተመለሰም፣ ሶስተኛው ኑሮ ነው። የከፋ ምን? ሁለተኛው በሽታ። የከፋ በሽታ። ሶስተኛው ኑሮ ነው። አራተኛው የከፋ ሐዘን። የከፋ ሐዘን ነው። የከፋ ሐዘን ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ልትስቁ ነው የምትመጡት። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። በነፃ ነው የምትመጡት። መኪና ይዛችሁ ነው የምትሄዱት። የ2000 አሁን ምኑም ያልዞረ የትም ያልዞረ 00 ማንም ያልነዳው ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ የ2000 አሁን አዲስ መኪና። በአየር ሂድ፣ በኤሌክትሪክ ሂድ፣ በባቡር ሂድ፣ አትናገሩ ተብለን ነው እንጂ መኪና ነው። የ2000 አሁን መኪና ነው። የመለኞቹ ቤተሰቦች ያመጡት ነጥብ 58 ነው። የፍልፍሏ ቤተሰቦች 68 ነጥብ አምጥተዋል። 68 ነጥብ አምጥተዋል። የመለኞቹ ቤተሰቦች እስከ ሶስተኛ ዙር ሄደዋል። ምናልባት ይደወልላቸዋል። ምናልባት ይደወልላቸዋል። እስከ 3 እስከ 4 እስከ 5 ዙር ሄዱ። በቶርናመንቱ ይመጣሉ። እንቁ መለኞቹ ናቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ተመዝነኛል። ሀብታም ታዋቂ ስቃችሁ የሚል በየዙሩ 40,000 ብር በተከዝል ጊዜ በሰባተኛው መኪና ነው። የፍልፍሏ ቤተሰቦች ነገሮችን በምልክት በመግለጽ 40,000 ብር የሚያስገኙ ቦታ ላይ ደርሰዋል። 40,000 ብር ለማግኘት ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። ሄርሜላ እርግጠኛ ስትሆን እንጀምር ትለኛለች። እንጀምራለን። እንጀራ ወጥ፣ ሙዝ፣ አትክልት፣ ሰላጣ፣ ጁስ መግዶ ጁስ ነው። ጁስ እስቲ አያይዙን አስተካክል። ሙዝ፣ ሆቴል፣ አትክልት፣ ፍራፍሬ። እሺ መያዣ ሂድ። ዳንቴል ማን ነው? ዘንቢል። ዘንቢል ነበር እኮ ጠፋኝ። ዘንቢል እንደዚህ ምናምን አረግሽ። ጉልት ምናምን ትሄጂ ይሻላል። እሱ ይሻላል። የሆነ ነገር ስታነሽ ነው። ብዙ ደግሞ ዘንቢል ዝ ነው እንዲ ብያዘው። እንዳታግዥኝ። ዘንቢል እንዲህ ነው የሚያዘው። ወይ ቅርጫ፣ የቅርጫ ስጋ፣ ድብድብ፣ እሺ፣ መጣላት፣ ጸብ፣ እሺ፣ ጭቅጭቅ፣ እሺ፣ መጓገን፣ ድብድብ፣ ቦክስ፣ በደምብ ቦክሰኛ፣ ድብድብ፣ ጸብ፣ ተደባዳቢ፣ እሺ፣ ጸበኛ፣ ሰኛ፣ ድብድብ። ቤቱ ምን ይባላል? ቦክስ ቤት አይደለ? ቴኳንዶ። አያያይ ዲናስቲ ዲ ቦክስ ዲ ወይኒ ቴኳንዶ። መደባደቢያ ቤት። መደባደቢያ ቤት። ብጥብጥ እኮ ነው። ብጥብጥ እኮ ነው። ናትፋረ ናትፋረ። እሺ ደም ልገሳ ምርመራ እሱን አስተያኪው። ኤችአይቪ አይ ምርመራ አስተያኪው። ተመርማሪ መርማሪ ወይም ምርምር ዶክተር። መርማሪ ምን አደረገ? ደም ወሰደ። እሱ ምን ይባላል? ምርምር። ሰውየው ምንድን ነው የሚባለው? ተመራማሪ አይደለም። ተመርማሪ ምንድን ነው የሚባለው? በርሰኛ ዶክተር አይደለም። ምንድን ነው የሚባለው? ደም ይቀጣል። ደም መርማሪ ተወስዶ ይሁን መመርመር ነው። መመርመር ነው። ደሟን ቀዳ፣ ደሟን እኮ ሰጠች ለዚህ ቤት። መስቀል፣ ቤተክርስቲያን፣ ቤተክርስቲያን እንዴ
እሺ መስቀል ቤት ክርስቲያን ሻማ ጧፍ አረ መስቀል እ ዳመራ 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 ጣፋ ይተዋልች መስቀል ቀይሪ ነይ ነይ በይ ሳምሪ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እዚህ የምትመጡት ለመሳቅ ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። መጠጥ ምንድን ነው? ቡና ቡና ማፍላት ወንዝ እሺ ሀይቅ ሀይቅ እሺ ወንዝ ወጣ ሲባል ወንዝ ዳር ባህር ዳር የወንዝ ዳር ዳርቻ ብራቮ ብራቮ የወንዝ ዳርቻ ቴ ከባድ ቤት ባንክ ቤት ብድር ቁጣ አበዳሪ ሱቅ ከፈተች እኮ ሱቅ ነጋዴ ነጋዴ ሱቅ ከፍታ እሺ ቱሪዝም ነው እሱ በአማርኛ ጎብኚ ጎብኚ ጉብኝት አስጎብኝ ጉብኝት አለቀ አንድ አለቀ ተፈጸመ አለቀ የመጨረሻ አበቃ በቃ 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 ብራቮ በቃ በቃ የምንላክ ነው በቃ ብራቮ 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 የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በቴሌቪዥናችሁ መስኮት የቤታችሁን ትልቁን ችግኝ አርጋችሁ ታባራላችሁ። ሽልማቱ መኪና ነው። መኪና በአሁን ሰዓት ንብረት ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ሁላችሁም ትመጣላችሁ። የፍልፍሏ ቤተሰቦች ነገሮችን በምልክት በመግለጽ ያመጡት ነጥብ 150 ነው። 150 40 ሺህ ብር አስገኝቶ አያውቅም። 150 ሲባዛ በ10 1500 ብር አላቸው። 1500 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ክፉ አይንካችሁ። እኔ ነፃነት ወርቅ እባላለሁ።